በእውቀት ላይ የተመሰረተ ግንኙነት በመፍጠር የዜጎችን ፍት መሰረተ ልማት ጥያቄዎች መመለስ አለብን ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ ተናገሩ አፈ ጉባኤው ይህንን ያሉት ምክር ቤቱ ከሲቪል ማህበረሰብ ድርጅቶች ባለስልጣን ጋር ውይይት ባካሄደበት ወቅት ነው የውይይት መድረኩ በቀጣይ ህገ መንግስትን የዲሞክራሲ ስርዓትና ዘላቂ ሰላምን በሀገሪቱ ለማስፈን ያለመ ነው ተብሏል ምን ይችል አዘዘው በዚህ ጉዳይ ላይ ተጨማሪ ዘገባ ሊያደርሰን በቀጥታ መስመራችን ላይ ይገኛል ምን ይችል እንደምንላል በመድረኩ የተነሱ ሀሳቦች ቴዎድሮስን ላይኩን አመሰግናለሁ የ የፌዴሬሽን ምክር ቤት ከሲቪል ማህበራት ድርጅቶች ባለስልጣን ጋር ዛሬ ውይይት እያካሄደ ነው የሚገኘው በዋናነት ቀደም ሲል አንተም እንዳልከው በ በኢትዮጵያ በተለይም በማህበረሰቡ በህብረተሰቡና በዜጎች መካከል አንድነት እንዲፈጠር እንዲሁም ህገ መንግስቱ ና ማህበራዊ ፍትህ እንዲመጣ በሀገር ደረጃ የተቋቋመው የሲቪክ ማህበራት ድርጅቶችን ለመደገፍ ከፌዴሬሽን ምክር ቤትና ከሲቪክ ማህበራት ድርጅቶች ባለስልጣን ጋር ምን ይጠበቃል የሚለውንና በቀጣይ ደግሞ የተዘጋጁ የህግ ማዕቀፋትን በተመለከተ የማስታወቅ መርሃግብር ነው እየተካሄደ የሚገኘው እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ በመክፈቻ ንግግር አድርገው ነበር አቶ ተሻገር እሳቸው እንግዲህ በሀገራችን በተለይም የህብረተሰቡ ማህበረሰቡ ማህበራዊ ፍትህ ይፈልጋል ላለፉት ጊዜያትም የማህበረሰቡን ፍትህ እንዲያገኝ የተለያዩ እንቅስቃሴዎች ደረግ ነበር እውቀትን መሰረት ያደረገ በተለይም ደግሞ የሲቪል ማህበረሰቡ ከፌዴሬሽን ምክር ቤት ጋር በመተባበር የህብረተሰቡን አንድነት ወይም ደግሞ ሀገር ግንባታን ሀገርን ለመገንባት የሲቪክ ማህበራት ህግና ማዕቀፍን በተከተለ መልኩ ህገ መንግስቱን የ አድርጎ የህብረተሰቡን ጥያቄ መመለስ ያስፈልጋል ሲሉ ነው የተናገሩት እንግዲህ የሲቪክ ማህበራት ድርጅቶች በአለፉት አራት አመታት በተለይም ከነበረው ከበፊቱ የመንግስት ለውጥ ከመጣ በኋላ የህግ ማዕቀፍና ማሻሻያ አድርጎ ነበር በማሻሻያ እንግዲህ በርካታ ለውጦችን አድርገው በሀገሪቱ እየተንቀሳቀሰ እንደሚገኝ ነው በመድረኩ የቀረበው ላይኩን በዋናነት እንግዲህ ከበፊት የነበረውን በተለይም ደግሞ ሁለት ገደቦች ነበሩት ማሻሻያሲደ ከዚህ በፊት ከነበሩት ገደቦች አሁን ሁለት ብቻ ናቸው ያልተነሱት ተብሏል በዋናነት የሀገሪቱን ህግ ያከብራል የሚለውና ሌላኛው ደግሞ በሀገሪቱ የህብረተሰቡን ስነ ልቦና የሚነኩ ወይም ደግሞ ማንነትን የሚነኩ ህጎችን በባልጣሰ መልኩ መንቀሳቀስ አለበት የሚለው ነው እንግዲህ በኢትዮጵያ ደረጃ ወደ 4400 የሚሆኑ ሲቪክ ማህበራት አሉት እነዚህ ሲቪክ ማህበራት በሀገሪቱ በተለያዩ ክፍሎች እንቅስቃሴ እያደረጉ እንደሚገኙ ነው በተለይም ካለፉት አራት አመታት ወዲህ የተለያዩ ስራዎችን እየሰሩ እንደሚገኙ ነው ላብነትን በመድረኩ የተነሳው በ2013 የተካሄደው ሀገራዊ ምርጫን ተከትሎ በተለይ በሁሉም የሀገሪቱ ክፍል በተካሄደበት በተለይ ምርጫ በተከሄደባቸው አካባቢዎች 45000 የሚሆኑ የሲቪክ ማህበራት አባላት እንቅስቃሴ እንዳደረጉ ነው የተነሳው እንግዲህ መሰረታዊ የሆነ የህግ ማቀፍ ያሰራር ማሻሻዎችን ካደረገ በኋላ የህግ ማሻሻያ በቂ መሆኑ ዘላቂ ሰላም እንዲሰፍን ለማድረግና ከመንግስት አጠቃላይ እንቅስቃሴ ጋር ወይም ደግሞ መርህ ጋር የተጣጣመ አሰራር በመዘርጋቱ ምክንያት ባለፉት አራት አመታት የተሰሩ ስራዎች ወደፊት መሰረት የጣለ መሆኑ ነው በስፋት የተነሳው ላይኩን እንግዲህ የፌዴሬሽን ምክር ቤትም የሲቪክ ማህበራቱ በመደገፍ በመደገፍና በሀገራችን በተለይም ቀደም ሲል እንዳልነውም ህገ መንግስትን በማከለ መልኩ ህገ መንግስትን በማስጠበቅ የሀገር አንድነትን በማስጠበቅና ጠንካራ የሆነ ዲሞክራሲ ስርዓት እንዲገነባ ለማድረግ የሲቪክ ማህበረሰብ ያስፈልጋል ና እነዚህ የሲቪክ ማህበረሰብ በያሉበት ጠንካራ ሆነው እንዲሰሩም በመድረኩ ተላልፏል ለይኩን አጠቃላይ በመድረኩ ደግሞ የፌዴሬሽን ምክር ቤት ከሲቪክ ማህበራት ጋር እያደረገ ያለው እንቅስቃሴ ምን ይመስላል የሚል የመነሻ ጽሁፍም ቀርቦ ነበር የፌዴሬሽን ምክር ቤት ደግሞ በአጠቃላይ ለሲቪክ ማህበረሰብ ቤተሰቡ ምን ምን ስራዎችን ይሰራል ምን ኃላፊነቶች አሉበት የሚለውም በስፋት የቀረበበት ነበር ላይኩን ምን ይችል በቀጥታ መስመራችን ላይ ገብት ላደረስከ መረጃ አመሰግናለው መልካም ቀን